በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተወደዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ ብዙ ጸጋ ብዙ ምሕረት የተቀበላችሁ እግዚአብሔር በጎነት ያኖራችሁ ደግሞ የሚያኖራችሁ እግዚአብሔር ልጆች ከሰማያት የወረደ ከመቤታችን ከቅድስት ድንግል ማርያም በስጋ የተወለደ የአብ ባህሪ ልጁ ከመንፈስ ቅዱስ ጋር ስሙ የተመሰገነ ተወደደ ይሁን። እግዚአብሔር ልጆች ጌታችን ኢየሱስ ክርስቶስ የነፍሳችን አስተማሪ ማርያም በመቃብሩ ስፍራ ረቢ ወይም መምህሬ ያለችው እናንተም የኔም የሁላችንም የውስጣችን የልባችን አምላክና አስተማሪ በማቴዎስ ወንጌል ምዕራፍ 11 28 ላይ እናንተ ደካሞች ሸክም የከበደባችሁ ወደ እኔ ነው እኔም አሳርፋችኋለሁ በማለት የሰላም የረፍትን ጥሪ ለልጆቹ ዛሬ 2000 ዓመት አቀርባል። እንግዲህ ይሄንን ጥሪ ሰዎች እየሰሙ በሸክም በብዙ አይነት ሸክም ውስጥ ቀንበር ውስጥ ይኖራሉ። ጌታ ቅዱሱ ጌታችን ቀንበሬን በላኩ ተሸክሙ ከኔም ተማሩ እኔ የዋህ በልቤም ትሁት ነኝ ለነፍሳችሁ ረፍት ታገኛላችሁ ይላል። ይሄኛው ልክ ያለው ሸክማችሁን አወርዳችሁ ትክክለኛው መሸከም የሚገባችሁን የኔን ቀንበር ተሸከሙ። የኔ ቀንበር የዋህነትና ትህትና ነው ይለናል። ህይወትን በብልጠት በቁጣ በኃይለኝነት ትንቀዳደራለ ለማሸነፍ ብዙ ችግሮች ሲገጥሙን ኃይለኞች ቁጣዎች ንስታችን ደብቀን ያስቀመጥነውን ተንኮል ምንጠቀም ጥለን ምንሄድ ረግጠን ምናልፍ ማንንም ሰው የሚያደርገውን አምላክ ያለውም የሌለውም ህዝብ የሚያደርገውን ነገር ያደረግን የምንኖራለን። እንወዳለን ስንጣላ በደንብ የምንጣላ እንወደዳለን ስንጣላ የማንታረቅ የጥመቱን መንገድ ሸክም የሆነው መንገድ ይዘን በዛ ደግሞ ቁጤት እየተጎዳን ምን ነው ሰዎች አለን። እንግዲህ የጌታ ኢየሱስ ክርስቶስ ነኝ የምትሉ ማናችሁ? ጌታችሁን ምትወዱት ከልባችሁስ ምታመልኩት አምላካችሁ ጌታችሁ የመንፈሳችሁ መምህር እንደው ምትፈልጉ ከናንተውስ ማናል? እንደዚያ ከሆነ ጌታ የሰላም ጥሪን ልኮላችኋል በማቴዎስ ወንጌል ምዕራፍ 11 28 እናንተ ደካሞች ሸክም የከበደባችሁ። ሸክም ደካማ ያደርጋል። ሰው ካቅሙ በላይ ሲሸከም ደካማ ይሆናል ይደክማል። ማድረግ የሚችልበትን መቆም የሚችልበትን የመንፈስ አጥንቱ ይሰበራል። አደርዳታ የማይቆም ምስኪን ሚንገዳገድ ይሆናል ሸክም የከበደው ሰው። ሸክም ደግሞ ስለማያጎብጥ ነው ሸክም የተባለው። ሸክም ደካማ ያደርጋል ደግሞ ያጎብጣል። በትትና ዝቅ ያደርጋል ሳይሆን ያጎብጣል በቃ ይሰብራል። የድካም መንፈስ ያለባት ሴት ጀርባዋ ጎብጦ የነበረችን ሴት ጌታ በምኩራብ እንደፈወሳት መፈወስ ይፈልጋል። እንዲህ አይነት መጉበጥ መጉበጥና በትትና ዝቅ ማለት በጣም ነው የሚለያየው። ከሸክሙ ጽናት የተነሳ መሸከም ማቃት ማለት እንደ ሰው ቀና ብሎ መናበድ ማለመቻል። እንግዲህ የምንሸክማቸው ብዙ አይነት ሸክሞች ጎንበስ ብለን እንድንሄድ የሚያደርጉ ሸክሞች አሉ። ከዚህ ቀደምም ተምረናቸዋል። የቤተሰቦቻችንን ጉዳይ ተሸክመን የምንኖራለን። ማይመለከተንም የሚመለከተን ቢኖርም ግን ማይመለከቱን ነገሮች ተሸክመን እንሄዳለን። ላከስት ላጎት ላያት ለቀድሚያት ለሆነ ለወንድም ለህት እሱ ማድረግ የሚገባውን ነገር እኛ ለማድረግ ምንጨነቅ
እሱ መስራት የሚገባው በሰላምለት የምንል ለልጆቻችን ጭምር ልጆቻችን መስራት ይገባቸው ሰርተንላቸው በመውትን የምንል ጎንበስ ብለን በሰው ጉዳይ እግዚአብሔር እንኳን ለሰው የሰጠውን ጉዳይ እኛ ከእግዚአብሔር በላይ ደግጎች በመሆን ለምንሸከመው ምንፈልግ ደሞ ስለሚያቀተን ምንደክም ብዙ ነን ሸክሙ ብዙ አይነት በስራ ባልደረባ ለምሳሌ በስራ ውስጥ ስራ ቦታ ላይ በስራ ላይ የሚረግሙ ሰዎች አሉ። ደሞ እናንተ እግዚአብሔርን መታቆት ደሞ ስጋ ስራችሁን ታከብራላችሁ ሰውዳላችሁ እና ስራው ሲበደል አትችሉ የሁሉንም ስራ ትሰራላችሁ እንዴት እንደምሽ ሳታቆይ ምሻል እንደገና ደሞ እነዛ ሰዎች ይመሰገናሉ በእናንተ ልፋት ቢቀጥለውም ጊዜ እናንተ እንደሞኝ ስለሚያዋችሁ ባሪ ያረጋችኋል ትሰራላችሁ እነሱ ይመሰገናሉ እነሱ ከክብር ወደ ክብር ይሻገራሉ ስራውን ስለምትወዱት እናንተ እየተበሳጫችሁ ትኖራላችሁ ለምንድን ነው የምትኖሩት ለምንድን ነው የምትሰሩት ደስተኞች ካልሆናችሁ ምንድን ነው ጥቅሙ እየሰራችሁ በሰው ነገር እየተደሰታችሁ መኖር ሲገባችሁ እየከፋችሁ ነው የምትኖሩት ምክንያቱም የማይሰሩ ሰዎች የሚለግሙ ሰዎች ከእናንተ ፊት ቆመው ስታዩ ይከፋችኋል ደግሞ ስራችሁንም ትወዳላችሁ ይሄ ምንድነው ልክ ያለው ነው ሸክም ነው መሸከም የራሳችን ያለውን ሸክም መሸከም አብራችሁ በመባሪያ ህይወት ኖሩ በግቢያዎቻችሁ በስራ በመንደሪያ ቦታዎቻችሁ ኮሚቴ ትሆናላችሁ በጣም አድክም ሰዎች ጎረቤቶቻችሁ አድክሞች በጋራ መስራት የማይፈልጉ አንዳንዶቹ እንደም እንደ ባሪያ የሚያዋችሁ ሰፈራችሁን ለማቅናት ጎንበስ ቀና ስትሉ ሚንቋችሁ ያንን የሰፈር ሸክም ተሸክማችሁ በጭንቀት ምትኖሩላችሁ ግን ለምንድነው መስራት ጥሩ ነው የሰውን ሸክም መሸከም ጥሩ ነው ግን የመሸከም ውጤት ምንድነው ከልካችን ማለፍ የለበት ማድረግ የሚገባን በአግባቡ ማድረግ አለ ግን ሸክም እስኪሆንብን ድረስ የራሳችንን ቤት ሰብትተን የራሳችንን ኑሮ ትተን ቤታችን የሆነ ነገር ይሆን ለውጭ ምን ደክም ሰዎች አለ ሰው ምን ይለኛል ብለን ሸክሙ ልኩል ካደለም የሰው ሸክም ነው የተሸከመው እግዚአብሔር ቤትህን እንድትሸከም ቤትሽ እንድትሸከም ነው የፈጠረ ቀጥሎ ነው ለውጭ ሰው ቤቱን በትኖ ቤት ውጭን የሚሸከም ሰው አለ በቃ ለመልካም ስም ሲል የተገነባው መልካም ቤተሰቡን የሚያጣል እንዴ አንሽ ሸክም መሸከም የከበዳችሁ ሰዎች አላችሁ ደግሞ ኃጢአተኝነት የከበዳችሁ መሸክም ማሸነፍ ያቃታችሁ ድካማችሁ እንደዚሁ የከበዳችሁ አላችሁ አንድ ደግ ወንድም አለኝና አንድ ቀን በመንገድ ይሄድን ብዙ ድሆች በተለይ አሁን አዲስ አበባ መንገድ ላይ ከተለያየ ቦታ ከወላይታ ከሰሜን ይመጡ ብዙ ሰዎች እኔ ቤት ሆነው ታያላችሁ በየመስቀለኛ መንገዱና ብዙ ድሆች ተሰብስበው አየን ምን አለኝ እኔ እንደዚህ ሰዎች ስመለከት ምን ኖሮ ኑሮ ራሱ ትክክል ነው ብዬ ማሰባቅተውኛል ጥፋተኝነት ስሜት ይሰማኛል በጣም ደግ ሰው ደግነቱ ጥፋተኛ እንደሆነ እንዲሰማው አድርጎታል ለምን ስለው እነዚህ ሁሉ ደዎች ባሉበት እኔ አራት አምስት እንጀራ ጥራጴዛ ላይ አስቀምጬ መብላቴ ያሳቀኛል አለ ልክ አይደለም አልኩት እግዚአብሔር እኛን የባረከ እንድንሳቀቅ አይደለም አዋቂ እኮ ነው እግዚአብሔር አብርሃምን ለምን ሀብታም አደረገው ለምን መሬቱ ሰፋ ረስቱ ለምን ሰፋ አብርሃም እኮ ላገኘ ሁሉ ቢያድል እኮ ሀብታም አይሆንም ለሰጠ ሁሉ ቢሰጥ አለ ጥበብ ሰጥቶት ቢሆን ኖሮ አብርሃምም እኮ የኔ ቤት ይሄ ነበር ግን ለምንድን ነው አብርሃም በእግዚአብሔር በረከት የተባረከው የሰፋው ሀብታም የሆነው እንደሱ አይደለም እና ምድር ላይ ደሃ እንዳይኖር መኖር እግዚአብሔርን ብንሆን ነበር የምናደርገው ግን እግዚአብሔርን አይደለም ምንችለውን ማድረግ ያለብን መሸከም ያለብን ምንችለው ሸክም ከምንችለው በላይ ስንሸከም ግን እንደክማለን የሆነ ቦታ ላይ እንደክማለን ሰው ሁሉ ደስ ለማሰኘት ይፈልጉ ሰዎች አሉ ውጭ ሀገር ይሰራሉ ያቁት ልጅ ይደውላል ያክስት ልጅ ይደውላል ጎረቤት ይደውላል ወንድም የሚያውቅ የድሮ ተማሪ ጓደኛ ይደውላል ደግነህ ስትባል ስለሚሰሙ ሁሉም ይደውሉብሃል ሸክምህን መሸከም ያቅታል በአግባቡ መሸከም የሚገባል ሸክም መሸከም ያቅታል ደግነት ራሱ ማነጅ መደረግ አለበት እጅግ አስፈላጊ ብሩክ የሆነ ባህሪ ነው ደግነት ግን
ማኔጅመንት ታረጋ አለበት ማለት አሸክም ሲሆን አጉል ሆኖ ነው የሚሰበረው ከተሰበረ በኋላ ደግሞ በጣም ጨካኝ ሰውጣል ነው የሚሆነው ያሰ እና ሁሌም ቢሆን መሸከም የሚገባል በልካችን ነው ያን ጓደኛዬ በአካባቢ ያሉትን ሁለት ሶስት ተማሪዎች አስተምር አጠገብ ያሉት ልጆች ደሃ ነው የኔ ቤቴ ነው የምትለውን ተብቸግሮ የምትለውን ሰው እርዳ እንጂ የተሳቃት ነው ልክ አይደለህም አልኩት ያን ነው ሚሽለውን ሰው ቢሰራ ሸክም አይደለም አይደክሙ እና ደግሞ እንዲህ አይነቱን ሸክም እንሸከሙ በጌታን ሸክም ሸክሙ ከጌታ ሲሆን የውሃነት ትውት መንፈስ ይኖራና በውሃነትና በተትና ነው ምንሰራው ሚሳካልን ሚያልፍልን ምናሸንፈው አያችሁ የኔ ልዝብ ነው ማለት ማይከብድ ቀንበር ነው ማለት እኛ ወይፈኖች ነን ጥጃዎች ነን እግዚአብሔር በጎች ነን ግን ይጠመድብናል ቀንበር ወይፈኖች ቀንበር የሚጠመድባቸው መገራት እንዲለምዱ ነው ይገራናል እግዚአብሔር ጌታ ኢየሱስ ክርስቶስ በቀንበሩ ይገራናል ግን የጌታ ቀንበር ትውትን ትትናና የዋህነት ነው እና ሁሌ ህይወትን ለዓለም አክበድ የዋህ መሆን ያስፈልጋል ሁሌ የዋህ በህዋነት ስታዩት ሰው ሁሉ ደግ ይሆንላችሁ ክፉ ሰው እንኳን ክፉነቱ አይታያችሁ ሰው የዋህ መሆን ሲጀምር በቃ ነገርን በቅንነት ስታዩ መንገዶች ሁሉ ይቀናሉ ጠባቡ መንገድ ጠባብ ነው ግን ያስኬዳል እስከ ፍጻሜ ያስኬዳል የዋህነት እስከ ፍጻሜ እስከ መቃብር ድረስ የበረከት ኑሮ እንደሆነ ያደርጋል አንዳንዱ ሰው የዋህነት ይጎዳል ይላል የመሰለው ነው የሚለው እግዚአብሔር ቃል ይሄን አይልም ትህትና አንተ ታውቃለህ ይላሉ ሰውን ከፍት ያስቀደሙ ደሞ በኋላ ደሞ የተከተሉ የጨመሩ መኖር ነው ትህትና ሳይናገሩም ሳይሰሩም ሳይሳዩ ዝም ማለት አለ ትህትና ትህትና ቅድሚያ እየሰጡ ደሞ የራስን ማስከተል ነው በጎነትን መካፈል ነው ጥበብህን በውስጥ ያለውን ብርሃንን መስጠት ነው ጌታ ኢየሱስ ትሁት ነበር ግን ሁሉም እስኪናገር ድረስ ብሳት ቆሞ አልጠበቀ መናገር የሚገባቸውን በአግባቡ አዳምጧቸዋል በትህትና ለነሱ ደግሞ በትህትና መልሶላቸዋል ትህትና የሰሚውን ጆሮ ትከፍታለች ሰው ወንጌልን በትህትና ቢሰብክ ብዙ ሰዎች ክርስቶስን ይወዱ ነበር ወንጌል አለትህትና ስለሚሰበክ ነው ክርስቶስ ይጣለው በአለም ላይ መጽሐፍ ቅዱስ በትህትና ቢሰበክ ብዙ ሰዎች ክርስቶስታቸው ቀለማቸው ይወጡ ነበር ግን ትህትና ስለሚጎድለው ትህትና ጆሮ ትከፍታል ልብ የልብን ደጅ ትከፍታል አለም ላይ አሸናፊ ለመሆን በትህትናና በየዋህነት መስራት እንጂ መሸከም እንጂ እንደው ዝም ብሎ ነው ብቻ ካልሆንኩ ነው ብቻ ካልሰራሁት ነው ብቻ ካል ለዚህ ሰው ለዚህ ቤተሰብ ካልኖርኩ ማለት ተገቢ አይደለም ደግ የልጆቻችሁን ትንፋሽ እየላችሁ የምታዳምጡ ሰዎች እኮ አላችሁ ማታማት አታምኗችሁ የሚስትን ትንፋሽ አንተ እኮ አምላክ አይደለም ትንፋሽ ጠባቂ መድኃኒዓለም አምናሽ ተኝ ልጆችን ሲተኙ ሰመሻቸው ተኝ በቀን አራት አምስቴ በሌት አራት አምስቴ የተመላለሽ መኝታ ቤት እየገባሽ መኖራቸው ማራገጥ ልክ ያልሆነ ሸክም ዝም ካልሽው ስትቀመጪ በፍርሃት መንፈስ ነው የሚመታሽ ስንት እናቶች አሉ ልጆቻቸው ሲቀበሩ እያዩ የሚጨነቁ ልጆቻቸው ሲገነዙ እያዩ የሚጨነቁ ባሎቻቸው ሲሞቱ ሚስቶቻቸው ሲሞቱ ምክንያቱም እነሱ ልክ ያልሆነ ቀንበር ስለተሸከሙ ልክ ያልሆነ ቦታ ስላሉ እንግዲህ ልክ ያልሆነ ቦታ ላይ ተቀመጭ ለእግዚአብሔር የሚተው ለእግዚአብሔር ታይ የራስሽን ኑሮ በትህትናና በየዋህነት ለመምራት ሞክሩ ለሰው ለሰፈር ለጎረቤት ሰው ለዘመድ ለመሆን በመጀመሪያ ለቤት ከመሆን ጀምሪ ከቤት ለመሆን ጀምር ቤት ውስጥ አልጋ ሆነ ከዛ ውጭ አልጋ ሆነ እንደምስ ቤት ውስጥ ቀጋ ውጭ አልጋ ውዳሴ ከምት የሚፈልግ ሰው ባህሪ እንዲህ ነው ውጭ ሁሉ እንዲያመሰግነው ደግ ይሆናል ቤት ግን እጅግ አስፈሪ ሰው እንደዚህ እንዳንሆን መሸከም የሚገባን ጌታ ያሸከመን ትክክለኛው መሸከም መሸከም የጌታ ቀንበር ድዝብ ነው ቀላል ነው አባት መሆን ከባድ አይደለም ለሚስት ባል መሆን ከባድ አይደለም ጥሩ ሚስት መሆን ከባድ አይደለም ወንድም እህት መሆን ከባድ አይደለም ልጅ መሆን እናትና አባት ማገል ከባድ አይደለም ጌታ የሰጠን ተፈጥሮ አይደለም
ከዛ ደግሞ የሰፈሩን ሰው የጎረቤትን ሰው በአቅባቡ ማገልገል ከባድ አይደለም። የስራ ኃላፊዎች፣ የስራ ባልደረቦች በትትና ማገልገል፣ ከስተመር ማገልገል ከባድ አይደለም። ከባድ የሚሆነው ግን እኛ ስንጨምርበት ነው። የሆነ ነገር ያልተሰጠን ነገር ስንጨምርበት በቃ እንደው ሲጨንቀን ይውላል። ቤተክርስቲያን ውስጥ ሳገለግል በአመት አንድ ጊዜ ጉባኤ እናዘጋጃለን እና እዛ ጉባኤ ላይ ትልልቅ እንግዶች፣ ብዙ እንግዶች ስለምንጠራ ስራው በጣም ከባድ ነበር እና በቃ በዛ ሰዓት እከሳለሁ እና ደሜ ሁሉ ከፍ ይላል። የደም ስንትኔ ግፊቴ ከፍ ይላል። ይገርማችኋል፣ በጣም ጨንቅ ነበር። ሁሉን ነገር ሰራ ስለነበር ራስ ወዳድ ስለነበርኩ የሚያስተምረኝ ይህን ትምህርት የሚያስተምረኝ ስላልነበር ልክ ያሉ ቀንበር ተሸክሜ ነበር እና ጉባኤው ካለቀ በኋላ በትንሹ ለአንድ ሳምንት የህመም ስሜት ውስጥ ቆይቼ ነበር መለቀ ወደ አዲስ አበባ መመለስ። ከጊዜ በኋላ ግን አንዳንድ ስልጠናዎችን መውሰድ ጀመርኩ። ትምህርቶችን፣ መጽሐፍቶችን ማንበብ ስጀምር ስራ በቡድን እንደሚሰራ ቲምወርክ እንደሚያስፈልግ ተማርኩ። ከዛ ለሚቀጥሉ ዓመት ወረቀት አስቀምጥኩና በትልቅ ወረቀት እያንዳንዱን ስራ ለሰው አከፋፈልኩ። ከዛ ሄጄ ያንን የሰበሰብኩትን ሰው ስልጠና ሰጠው። እጅግ ያማረና ደስ የሚል ነፃነት ያለው ሰላም ያለው ጉባኤ ያደረገ። ለምን? የኔም ጭንቀት ቀነስ። ሙሴ ይህን ያደረግ እንደነበር ማለት ሙሴ ሁሉን ስራ ሊሰራ ይፈልግ ነበር። በኋላ ነው 72 ሰዎች ተመርጠውለት እንዲያግዙት የተደረገው። ምክንያቱም ግማሽ ሚሊዮን ህዝብ ነው ይመራ የነበረው። አላስፈላጊ ቀመት ተሸክሞ እየተጎዳ ነበር። ዮቶር መክሮት ነው ያንን የተሻለ መንገድ ያሳየውና ሁሌ የምንችለውን ብቻ ማድረግ። የምንችለው ደግሞ እግዚአብሔር በጣም በቃ በሲስተም ከሰራን ሁሉ ነገር ቀላል ነው። ሁሉም ነገር ለምሳሌ ማህበር የሚጠጡ መጠጣት የሚፈልግ ማህበር አጋፔ ያዘጋጀ ቤት ውስጥ በረከት መኖር የሚፈልግ ባል ይኖራል። ስራ ይበዛል፣ ተው በቃ አትጥራብኝ ሰው ትላለች ሚስት። ይህን የምትለው ለምንድነው? ሁሉንም ስራ መስራት እንዳለባት ስለምታስብ ነው። ሸክሙን ማካፈል አለባት፣ ልዝብ ማድረግ አለባት በትትናና በየዋህነት። እሺ ብላ እህቶቿን ጠርታ፣ አክስቶቿን ጠርታ፣ ጎረቤቶቹን ጠርታ ኢትዮጵያ እንደሚያደርጉት በጋራ መስራት ወይ ደግሞ እዛ ውጭ ደግሞ ካላችሁ እዛው ይህን ስሪ ይህን ስሪ ዘሽኔ ማለት ይቻላል። ስራውን በተካፍሎ መስራት እየተሻለ ግን ቅዱሱን ሀሳብ እንተዋለን። በቃ ሚስት አትመቸኝም፣ ባሌ አይመቸኝም እንዲሉ ያደርጋቸዋል። አያችሁ፣ ቀላሉን ነገር እንድናከብድ ያደርጋል። የዋህነት ሲኖር ግን የጌታ ቀንበር ልዝብ ቀንበር አይከብደንም ስንኖር በኑሯችን ማለት ነው። በአጠቃላይ ምንችለውን መሸከም ብንችለውን ደግሞ ከምንችለው በላይ ነው ሲገጥመን ማካፈል ከሰዎች ጋር መስራት በየዋህነትና በትህትና ነገሮችን ማከናወን እንደሚጠቅም መንፈስ ቅዱስ አስተምሮናል። እግዚአብሔር ባርካችሁ። የጌታችን የሱስ ጸጋ ከመንፈሳችን ጋር ይሁን። ጰራቅሊጦስ መንፈስ ቅዱስ ይባርካችሁ። የእመቤቴ በረከት የመላእክት ጥበቃ በሁላችን ላይ ይሁን። ቀሲስ አሸናፊ ገብረማርያም ነኝ። ትምህርቱን ላይክ አድርጋችሁ አጋፔን ቤተሰብ ሆናችሁ ውጡ። ሰላም።